የታመናችሁት ሁሉ እንዳልነበር ሲሆን ምላሻችሁ ምንድን ነው? በሕይወታችሁ ለሚከሰት ድንገተኛ ለውጥ እንዴት ትዘጋጃላችሁ? ባላሰባችሁበት መልኩ ሕይወት ሲከፋ እንዴት ታገግማላችሁ? መስራት ፈልጋችሁ ሥራ ሲጠፋ ወዴት ትሄዳላችሁ? እንዲረዳችሁ የተጠጋችኋቸው ራሳቸው እርዳታ የሚፈልጉ ሲሆኑ ምን ታደርጋላችሁ? እነዚህ ጥያቄዎች በሕይወታቸው ጽልመታማ ቀናት ውስጥ ያለፉ በመቶዎች የሚቆጠሩ ሰዎችን ሳማክር ያጋጠሙኝ እውነተኛ ክስተቶች ናቸው። እያንዳንዱ ክስተት የራሱ የተለየ መልክ ቢኖረውም አንድ የጋራ ነገር ግን ሁሉንም ያጋምዳቸዋል። እያንዳንዱ ፈታኝ ክስተት መነሻው ቀውስ ወይም ክራይሲስ የምንለው ነገር መሆኑ ነው። እያንዳንዳችን የሆነ አይነት አስቸጋሪ ጊዜ ሊያጋጥመን ይችላል። ልንቆጣጠራቸው የማንችላቸው፣ ያልገመትናቸው ወይም እንዳይፈጠሩ ልናስቆማቸው የማንችላቸው ክስተቶችን እንጋፈጣለን። ምናልባት ብዙዎቻችን ከፍቺ፣ ከጭንገፋ፣ ከትዳር አጋር፣ ከልጅ ወይም ከወላጅ ሞት ሐዘን ለማገገም እየጣረን ይሆናል። ምናልባት የምትወዱትን ወዳጅ፣ የምትወዱትን ሥራ፣ ልጃችሁን ወይም ንግዳችሁን አጣችሁ ሊሆን ይችላል። ከእነዚህ መካከል በየትኛውም ውስጥ ሆኑ ይህ ሁሉ በቀውስ ፈርጅ ስር የሚካተት ነው። በዚህ ምድር ላይ መኖር ያልተጠበቀ ነገር እንደሚከሰት መጠበቅንና ላልታሰበ ዱብ ዕዳ መዘጋጀትን ይጠይቃል። ይህ የሕይወት ባህሪ ነው። ብዙዎቻችን እነዚህን የቀውስ ወቅቶች በብቃትና በውጤታማነት ማለፍ የሚያስችል አስፈላጊ አእምሯዊ፣ ስሜታዊ፣ ስነ ልቦናዊ እና መንፈሳዊ ትጥቆች አላዝንም። እንደዚህ አይነት ሁኔታ ውስጥ ካላችሁ ይህ ቪዲዮ ለእናንተ ነው። ወይም ከቀውስ በኋላ ሌላ ሕይወት እንዳለ ማወቅ ላለበት ወዳጃችሁ ነው። ቀደም ባሉ ጊዜያት ሉላ አቀፋዊ ቀውስ የሚባል ነገር አልነበረም። ሉላ አቀፋዊነት ወይም ግሎባላይዜሽን በተለያዩ ሀገራት መካከል ያሉትን እንደ ርቀት፣ ባህል፣ የንግድ ተመን እና ዓለም አቀፍ ተግባቦትን የመሳሰሉ ገደቦችን ትርጉም አይሰጤነት የሚገልጽ ቃል ነው። ይህ አዲስ ዓለም አቀፋዊ ክስተት በሬዲዮ ቴሌቪዥንና ስልክ መፈልሰፍ እየጨመረ የመጣውን የዘመናዊ መጓጓዣ መመስረት እና ከዚያም የኮምፒውተርና የኮምፒውተር መረጃ መረብን መከሰት ተያይዞ የጦዘ ክስተት ነው። እነዚህ ፈጠራዎች በዚህ ምድር ላይ ያለውን የአኗኗር ዘይቤ ለአንዴና ለመጨረሻ ጊዜ ቀይረውታል። ከዚህ የተነሳ የሰዎች እንቅስቃሴ፣ ዓለም አቀፋዊ ንግድና ግብይት፣ ፍልሰትና ከቦታ ቦታ እንቅስቃሴ፣ የባህል ቁርኝነት እና ፖለቲካዊ ትብብር ምን ያህል በተጽዕኖ ስር እንዳለ እናውቃለን። የዚህ ዓለም አቀፋዊ ለውጥ አይነተኛ ጠቀሜታ በሀገራት መካከል የፈጠረው መደጋገፍ ነው። የዚህ አዲስ ዘመን እውነታ አንዱ ሀገር ላይ የሚፈጠሩ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና ባህላዊ ክስተት ወይም ለውጦች የሌሎችን ብዙ ሀገራት ከባቢ ላይ ተጽዕኖ መፍጠራቸው ነው። ዓለማችን የክፍለ ዘመኑ አስጊ ዓለም አቀፋዊ ቀውስ ውስጥ ነች። እያንዳንዱ የዜና ማሰራጫ ወቅታዊ ስለሆነው ገንዘብ ነክ ቀውስ መረጃ ይሰጠናል። ይህ ቀውስ እያንዳንዱን ሰው በሆነ መልኩ አግኝቶታል፣ ባለጠጎችን እንኳን ሳይቀር። ማንም ሊያስቆመው አልቻለም። እያንዳንዱ በዓለም ላይ ያለ ሀገር ሁሉ ወደ ኢኮኖሚ አዘቅት ወይም ከዚያ ወደ ባሰ ማጥ ውስጥ ገብቷል። የሥራ አጥ ቁጥሩ እያሻቀበ ነው። የንግድ ድርጅቶች መክሰርና መፍረስ ጀምረዋል። ዓለም አቀፉ የነዳጅ ገበያ በታሪክ ታይቶ በማይታወቅ መልኩ ተስፈንጥሯል። ጦርነትና የጦር ወሬዎች ምድራችንን ከመቼውም ጊዜ በላይ በፍርሃትና በስጋት እየናወጧት ነው። ጦርነትና በስደት ምክንያት የተሰቃዩ የሰዎችን ምስል በዜና አውታሮች በብዛት ስለሚወጡ ብዙዎች ተላምደው ተሰልችተዋል። ድሮ ስለ አሸባሪዎች ከስንት አንዴ ነበር የምንሰማው፣ አሁን ግን ቀን በቀን ስንሰማው የምንውለው እርሱን ነው። ከቁጥጥራችን ውጭ የሆኑ ተፈጥሯዊ አደጋዎች የሰውን ልጅ ደህንነት እየተፈታተኑ ነው። በሆነ ሰዓት ላይ በዓለማችን የሆነ ክፍል ላይ የሆነ አደጋ እየተከሰተ ነው። ማዕበል፣ አውሎ ንፋስ፣ ወጀብ፣ ርዕደ መሬት፣ የመሬት መንሸራተት፣ ሱናሚ፣ ድርቅ፣ ጎርፍ፣ ረሃብ እያለ ዝርዝሩ ይቀጥላል። ሰዎች ሁልጊዜ በሆነ አይነት ቀውስ ውስጥ ናቸው። የዓለም ኢኮኖሚ እየተሸረሸረ ሲሄድ ፍርሃት እየጨመረ ነው። ፍርሃት በራስ መተማመንን ማጣት ነው። ራሱ ፍርሃትም ራሱ የኢኮኖሚ ድቀት ስር እንዲሰድ ምክንያት ይሆናል። ሸማቾች በስርዓቱ ላይ እምነት ሲያጡ ተሳታፊ መሆን ያቆማሉ፣ ሸቀጦችን መግዛት ይተዋሉ። ብዙዎቻችን ለምንኖርበት የካፒታላዊ ኢኮኖሚ ስርዓት ስኬታማነት
የሸማቾች እምነት መሰረታዊ ነገር ነው። በካፒታላዊ የኢኮኖሚ ስርዓት ውስጥ ሁሉ ነገር የቆመው በሸማቾችና በሻጮች ላይ ነውና፣ ሸማቾች መግዛት ሲያቆሙ ሻጮችም መሸጥ ማቆም ይኖርባቸዋል። ገቢ ይቀንሳል፣ የከተሞች ሀብትም እንዲሁ። ፍርሃት ግን አይቀንስም፣ ይጨምራል እንጂ። በዓለም አቀፍ ቀውስ ውስጥ እያለፍን ቢሆንም አብዛኞቻችን ልህ የሆነ ግላዊ ቀውስም እየተጋፈጥን ነው፣ ወይም በቅርቡ መጋፈጣችን አይቀርልንም። በርካቶቹ ግላዊ ቀውሶች ከሰፊ ቀውስ ጋር መያያዛቸው አይቀሬ ነው። ስራ ካላችሁ ስራ ትፈቱ ይሆናል። ንግድ ካላችሁ ይህን አስቸጋሪ ወቅት ለመወጣትና ለማለፍ አዳዲስ ዘዴ መፈለግ ይኖርባችኋል። በዚያ ላይ እልባት የሚያስፈልጋቸው የራሳችሁ ተራ ጉዳዮች ይኖሯችኋል። የጤና ችግር፣ የትዳር ችግር፣ የቤተሰብ ችግር ሊኖርባችሁ ይችላል። የዚህ ቪዲዮ ዓላማ እናንተን ለማስፈራራትና ሰበር ዜና ለማቅረብ ወይም የዚህን ዓለም ምስቅልቅል ሁኔታ ለማስተዛዘን አይደለም። የዚህ ቪዲዮ ዓላማ አንዳንድ ተግባራዊ ምክሮችን ለመለገስ ነው። ከቀውስ ነፃ ስለሆነ ሕይወት ቃል እየገባውላችሁ እንዳልሆነ ልብ በሉ። ትልቅም ይሁን ትንሽ ከቀውስ የምትወጡበት ወይም ቀውስን የምታሸንፉበት መንገድ ነው ቃል ልገባላችሁ የምችለው። ማንም ሰው ከቀውሱ ነፃ አይደለም። ቀውስ ምንድን ነው? ቀውስ ለመባልስ ምን ያህል የከፋ መሆን አለበት? እስከ ዛሬስ በምን አይነት ቀውስ ውስጥ አልፋችኋል? አሁንስ በምን አይነት ቀውስ ውስጥ ናችሁ? እውነት ነው፣ ለአንዱ ሰው ቀውስ የመሰለው ለሌላው ሰው ቀውስ ላይመስለው ይችላል። ሆኖም ለማንኛውም ሰው ቀውስ ከቁጥጥር ውጭ የሆነ ክስተት ነው። ቀውሶች ያልጠበቃችኋቸው ወይም ያልተዘጋጃችሁባቸው ተሞክሮዎች ናቸው። ድንገት ያገኟችሁና በስጋት ይሞሏችኋል። ሐኪማችሁ የአኗኗር ዘይቤያችሁን ካልቀየራችሁ በሕይወት ለመቆየት 3 ሳምንት ብቻ ቀርቷችኋል አለ እንበል። ቀልድ አይደለም። በቅጽበት አኗኗራችሁን ለመቀየር ትነሳሳላችሁ። ይህ ቀውስ ነው። የአመጋገብ ሥርዓታችሁ፣ ማጨሳችሁ ወይም የትኛውንም ልማዳችሁን የሚያስከትለውን ውጤት ሙሉ በሙሉ ማስወገድ አትችሉ ይሆናል። ነገር ግን ድርጊታችሁን ማስተካከላችሁ አይቀርም። ስጋና ቅባት ነክ ነገሮችን መብላት አቁማችሁ አትክልት መመገብ ትጀምራላችሁ። ለ50 ዓመታት ሲጋራ ማጨስ ለማቆም ታግላችሁ አልሳካ ብሏችሁ ይሆናል። አሁን ግን በአንድ አፍታ ማጨስ ታቆማላችሁ። ቀውስ ነገሩን አስገዳጅ ያደርገዋል። የመጣባችሁን ቀውስ መቆጣጠር ባትችሉም የመጣባችሁን አስቸጋሪ ሁኔታ አንዳንድ ጥቃቅን ገጽታዎቹን መቆጣጠር መጀመር ትችላላችሁ። ቀውስን ለመቋቋም አስቀድማችሁ እርምጃ መውሰድ ትችላላችሁ። ኋላ ላይ ቀውስ ለለውጥ ምክንያት ስለሆናችሁ ልትደሰቱ ትችላላችሁ። ከጎርፍ የምወደው አንድ ነገር አካባቢን ጽድት ማድረጉን ነው። የወደቁ ዛፎች፣ ደካማ ግንባታዎች፣ በአካባቢ ያሉ ቆሻሻዎች ባለበት የጎርፍ አደጋ ሲከሰት ምስቅልቅል ይፈጥራል። ነገር ግን ከተወሰኑ ወራት በኋላ ምስቅልቅሉ ሲወገድ የተስተካከለ መልክዓ ምድርና አዳዲስ አበባዎችንና አዲስ ግንባታዎችን ታያላችሁ። ራሳችንን ምንም ያህል በአግባቡ ብንጠብቅ በሕይወት እስካለን ድረስ ቀውስ በቀውስ ላይ እየተከታተለ መምጣቱ አይቀርም። ስለዚህ አንዳንድ ሁኔታዎችን እንዴት መወጣት እንዳለብን መረዳት ብቻ ሳይሆን ነገር ግን በተለይም በሁኔታዎች ውስጥ ምን አይነት ስሜታዊ ምላሽ ሊኖረን እንደሚገባ መረዳትም አለብን። በማዕበል ውስጥ ስሜታችንን መልሰን መቆጣጠር ከቻለን ማሸነፍ እንችላለን። በመጀመሪያ ስሜታችንን መልሰን ከመቆጣጠራችን በፊት እግሮቻችን ጽኑ አለት በሆነው መሰረት ላይ መቆም አለባቸው። ቀውስ ከሚከተሉት ውስጥ አንዳንዶቹን ወይም ሁሉንም የስሜት አጸፋዎች ምላሾች ሊፈጥር ይችላል። ፍርሃት፣ ሰቆቃ፣ ድብታ፣ ተስፋ መቁረጥ፣ መብረክረክ፣ ስጋት፣ ብቸኝነት፣ ጭንቀት፣ የተስፋ ቢስነት። ከዚህ ቀጥሎ ባሉት ስነ ልቦናዊ ሁኔታዎች ባንዱ ልንዋጥም እንችላለን። የመተው ስሜት፣ የመክሰር ስሜት፣ የሞት ፍርሃት፣ የህልውና ጥያቄ። ፍርሃት ሰዎችን በቀውስ ጊዜ ጉልበታቸው እንዲንቀጠቀጥ ያደርጋቸዋል። ምናልባትም አሉታዊ ውጤቶችን ሊንጸባረቁባቸው ይችላል። ለምሳሌ መጎሳቀል፣ አካላዊ ወይም አእምሯዊ፣ ወንጀል፣ የቤት ውስጥ ጥቃት፣ የንብረት አውዳሚነት። እነዚህ አይነት አጸፋዎች ሰዎችን ለሌላ ቀውስ ያጋልጣቸዋል። ምናልባትም የምናገረውን ነገር ከተሞክሮ በመነሳት
ታውቁት ይሆናል። ቀውስ በደረሰብህ ጊዜ ዝግጁ መሆንህን ወይም አለመሆንህን ለማሰላሰል ጊዜ የለህም፣ ወዲያውኑ ታውቀዋለህ። ይሁን እንጂ ደግሞ በችግር ውስጥ ለማለፍ ተዘጋጀህም አልተዘጋጀህም ቀውስ ራሱ አዳዲስ ነገሮችን ያስተምርሃል። የቀውሱ ባህሪ ራሱ ነገሮችን በመከራ ውስጥ እንድትማር ያስገድድሃል። አንድ ሰው መጥቶ ምን ማድረግ እንዳለብህ እንዲነግርህ ትመኛለህ። ምክንያቱም በተለይ በፍርሃትና በቁጣ በምትያዝበት ጊዜ አእምሮ በደንብ ስለማይሰራ ነው። ስራ ማጣት፣ ከፍተኛ ዕዳ፣ የጤና ችግር፣ የኑሮ ውድነት፣ እነዚህን በመሳሰሉ ገንዘብ ነክ በሆኑ ጉዳዮች ላይ ቀውስን ለመወጣት የሚያስፈልጉ 7 መንገዶችን ለመዘርዘር እፈልጋለሁ። የመጀመሪያው አስፈልጎትህን ወስን። የሚያስፈልጉ ነገሮችህን ወይም አስፈልጎትህን ወስን። በመጀመሪያ አስፈልጎቶችህን መወሰን አለብህ። ብዙዎቻችን ወደ ገበያ ስንሄድ የምንገዛቸውን ነገሮች ዝርዝር እናወጣለን። ነገር ግን በሕይወታችን ለእውነተኛ አስፈልጎቶቻችን ዝርዝር የምናወጣ ስንቶቻችን ነን? መጀመሪያ በሚያስፈልጉን ነገሮችና በምንፈልጋቸው ነገሮች መካከል ግልጽ ልዩነት ማድረግ አለብን። በቀውስ ውስጥ በምንሆንበት ጊዜ በሚያስፈልጉንና እኛ በምንፈልጋቸው ነገሮች መካከል ያለውን አንዳንድ ጊዜም እጅግ ረቂቅ የሆነውን ልዩነት ማየት አለብን። ይህንንም በፍጥነት መረዳት አለብን። ብዙዎቻችን የሚያስፈልጉን ነገሮች፣ እኛ የምንፈልጋቸው ነገሮች አንድ ላይ እንደባለቃቸዋለን። በመካከላቸው ያለውን ልዩነት ማወቅ ያዳግተናል። አንዳንድ ጊዜ አንድን ነገር በጣም እንፈልገዋለን። ነገር ግን አንድን ነገር በጣም በጣም መፈለጋችን ያንን ነገር አስፈላጊ አያደርገውም። በሱቅ መስኮት ውስጥ አጮልቀ ያየኸው ያ አዲስ ልብስ በእርግጥ ያስፈልግሃልን? እንደማያስፈልግህ ታውቃለህ። አንዳንድ ጊዜ ደግሞ ሰዎች ምን ይላሉ በማለት ነገሮችን አስፈላጊ እናደርጋቸዋለን። ይስማማኛል ብለን በምናስበው ቡድን ውስጥ ለመግባት ያስፈልገኛል ብለን እናስባለን። ብዙ ጊዜ የሌሎች ሰዎች ሐሳብ የመፈጸም ግዴታ ያለብን ይመስለናል። ለምሳሌ ለቤተሰብሽ አባላት ውድ ዋጋ ያላቸውን የገና ስጦታዎች ስትሰጪ ቆይተሽ ይሆናል። ነገር ግን ባለቤትሽ ከስራ ወጥቷል፣ እንዲሁም ባለፈው ዓመት ብዙ ከባድ ወጪዎች ነበሩብሽ። እንግዲህ በአሁኑ የገና በዓል በጀትሽን ከገመገምሽ በኋላ ለዚያ የሚመጥን ስጦታ ለቤተሰብ አባላትሽ ለመግዛት ወስኚ። ነገሩን ቀለል አድርጊው። ደግሞም ስጦታዎቹን ራስሽ ለመስራት ትወስኝም ይሆናል። የፈጠራ ሐሳቦች ይኖሩሽ። በቀውስ ጊዜ ፍላጎታችሁ መቅረት አለበት። አሁን አይነ ስላረፈበት ቆንጆ ነገር የምትጨነቅበት ጊዜ አይደለም። ምሳህን በየቀኑ በውጭ መብላት ለምደህ ይሆናል። አሁን ግን ምሳህን ከቤት ይዘህ የምትሄድበት ጊዜ ነው። ከጓደኞቼ ጋር ቢያንስ በሳምንት አንድ ቀን የውጭ መብላት እፈልጋለሁ ብለህ አትጩህ። ያንን ለማድረግ ያስፈልግህ ይሆናል። ነገር ግን አሁን የቀውስ ጊዜ ነውና ቤት ውስጥ ሆነ ምግብን ማብሰል ያስፈልግሃል። ዛሬ በእውነተኛ አስፈልጎቶችህና አንተ በምትፈልጋቸው ነገሮች መካከል ያለውን ልዩነት ለማወቅ ወስን። ሁለተኛ፣ የሚያስፈልግህን ብቻ ግዛ። በቀውስ ጊዜ ግዢዎችን በሚመለከት ቆም በል የሚለውን ቁልፍ መጫን ይኖርብሃል። አስፈላጊነቱን አመዛዝነህ እርግጠኛ የሆንክበትን ነገር ብቻ ግዛ። በቀውስ ጊዜ የሚያስፈልግህ ጥሬ ገንዘብ ነው። አስፈላጊ ነገሮችን ለመግዛትና ዕዳህን ለመክፈል ገንዘብ ያስፈልግሃል። በቦርሳ ውስጥ ያለው ብርና በኪስ ውስጥ ያሉ ሳንቲሞች ጥሬ ገንዘቦች ናቸው። በባንክ ያለ የቁጠባ ሂሳብና የተንቀሳቃሽ ሂሳብ ጥሬ ገንዘብ ናቸው። ምክንያቱም በፍጥነት አውጥተህ ልትጠቀምባቸው ስለምትችል ነው። ሶስተኛ፣ ከአቅምህ በላይ አትኑር። የባንክ ሂሳብህን ፈትሽ። የገንዘብ ቦርሳህን ተመልከት። ዕዳዎችህን ደምር። ገቢህ ከወጪ በላይ ነው ወይስ ወጪ ከገቢ በላይ ነው? ከመጠን በላይ ዱቤ ትወስዳለህ? በአቅም ልክ መኖር ለአንዳንዶቻችን እንዴት ያለ እንግዳ ሐሳብ ነው። እኛ የምንሰራው በተጣመመ አስተሳሰብ ነው። እውነት ለመናገር አብዛኛውን ጊዜ የምንኖረው እኛ በምንፈልገው መጠን ነው። ከዚያም ችግር ውስጥ መግባታችን ይደንቀናል። ወራት እያለፉ ሲሄዱ የቀውስ ደንበኞች እንሆናለን። ስለሆነም ለራሳችን ቀውስ ከራሳችን በስተቀር ማንንም ልንወቅስ አንችልም። በአቅም ልክ ኑር። ይህንንም ለማድረግ ወስን። ይህንንም ለአንድ ሌላ ሰው ተናገር። የወሰንከውን ነገር ለመፈጸም ተጠያቂነት ይኑርህ። አስፈላጊ ከሆነ ከሌላ ሰው ምክር ጠይቅ። ልብስህን ከምታጣ ትንሽ ትምክት ብታጣ እጅግ የተሻለ ይሆናል። አራተኛ፣ አላስፈላጊ የሆነውን ነገር ተወው። በእውነተኛ ፍላጎቶችህና በትርፍ ነገሮች መካከል ያለውን ልዩነት ካወቅ በአስፈላጊዎቹና ባላስፈላጊዎቹ ነገሮች መካከል ሰን ማበጀት ትችላለህ። በሕይወት አስፈላጊ የሆኑት አንተ በእውነት የሚያስፈልጉ ነገሮች ናቸው። እነዚህም ምግብ፣ መጠለያና ጥቂት ተጨማሪ ነገሮች ናቸው። አላስፈላጊዎቹ ደግሞ የቅንጦት የሆኑትን የክበብ አባልነት፣
የሸመታ ጉዞ፣ የሙዚቃ ኮንሰርት መግቢያ ትኬቶችን የሚያካቱ ናቸው። አዎ፣ መስዋዕትነት መክፈል ይኖርብሃል። አንድ ቀን እነዚህን ነገሮች መልሰህ ልታገኛቸው ትችላለህ። አሁን ግን አይደለም። የገንዘብ አወጣጥን ሁኔታ ብትመረምር ለሌሎች ሰዎች የምትሰጠው ትርፍ ገንዘብ ልታገኝ ትችላለህ። አላስፈላጊ የሆነውን ነገር ተወው። ሕይወትህ ገንዘብን ለማጥፋት ወዲያና ወዲህ መራወጥ ማካተት የለበትም። በተለይ በቀውስ ጊዜ ከባድ ወጪ ከሚያስከትል ግዴታ ራስህን ማግለል ትክክል ነው። ወደታች ከሚጎትቱ አንዳንድ ጓደኞች መራቅም ትክክል ነው። አምስተኛ፣ ታላላቅ የሥራ ዕቅዶችን አቆያቸው። ሁልጊዜ ጠንክረህ መስራት ያለብህ ቢሆንም በቀውስ ወቅት ታላላቅና አዳዲስ ነገሮችን መጀመር አይገባም። በቀውስ ጊዜ ንብረትን ወይም ሌላ ማንኛውንም አንተ የምታስተዳድረውን ነገር ለማሻሻል ያለህን እቅድ ለማቋረጥ ወስን። መንግስታት ይህን ያደርጋሉ፣ ኩባንያዎች ይህን ያደርጋሉ፣ አንተም ይህን ማድረግ አለ። ስድስተኛ፣ ለንብረትህ ዋጋ ስጥ። ከሁሉ በላይ ይህንን ሀሳብ ወደዋለሁ። ያለህን ነገር እንድትጠብቅ የሚያነሳሳ ከመሆኑም በተጨማሪ የምስጋና ዝንባሌን ያዳብራል። ንብረቶች ጥቂትም ሆኑ ከቁጥር በላይ በአዲስ አይነት ቁጠራውን አካሄድ። ጠቃሚ ዋጋ አላቸው። ትልቅ ወይም ትንሽ ቢሆኑ ለእነሱ እግዚአብሔርን አመስግን። ያልተለመዱ ነገሮችን ተመልከት። የመጨረሻውና ሰባተኛው፣ ሀብትህን ቆጥብ ደግሞም ጠብቅ። ንብረቶቻችን የእኛ ሀብቶች ናቸው። እነሱን ወርውረህ አዲስ ለመግዛት አትሞክር። የጥንቱ ሰፋሪዎች በሁሉም ነገር የመጠቀም ትክክለኛ ሀሳብ ነበራቸው። የተሰበረውን ይጠግኑ ነበር፣ ደግሞም ለታቀዱበት ዓላማ ብቁ ያልሆኑትን ነገሮች ሰብስበው ለሌላ ነገር ይጠቀሙባቸው ነበር። ገንዘብ የሌለ ከሆነ ከሰው እርዳታ ወይም ነፋስ ያመጣውን ሎተሪ አትፈልግ። አስተዳደር ወይም አያያዝ ነው የሚያስፈልግ። ያለህን ንብረት የማስተዳደር መጋቢነት በእግዚአብሔር ጥበብ መማር ያስፈልጋል። እርሱ የሰጠህን አቅርቦት መቆጠብና መጠበቅ ያስፈልጋል። ስሞኔሮ የተጻፈ ኦቨርካሚንግ ክራይሲስ ወይም ደግሞ የኑሮ ቀውስን ማሸነፍ የሚለውን መጽሐፍ ነበር ይዤላችሁ የቀረብኩት። አሁን ላለንበት ፈታኝና አስቸጋሪ ወቅት ሆነ ጥሩ ምክር የምትለግስ መጽሐፍ ናት። መጽሐፉን ማግኘትና ማንበብ ለምትፈልጉ የቴሌግራም ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እንግዲህ ከቪዲዮ አንዳች ቁም ነገር ካገኛችሁ ኮመንት ላይ ጻፉልኝ። ነገራችን ላይ ሰብስክራይብ ማድረግ ይቻላል። ላይክ ከወደዳችሁ ሌሎች ሼር ማድረግ እንዳትረሱ። ሁሌ እንደምለው አዲስን ነገር መስማትና መናገር እንልመድ። ቻው ቻው።